እና መክሰስ አለብሽ አሏት። እሺ ብላ ባሏ ላይ ደውላ አሁን ባሏ ነኝ የድሮ ባሏ ጉራጌው አሁን ባሏ ነኝ ብሎ መሰከረላት። ይሄንኛውን አላውቀውም በሚል ከሰሰች። ባሉት ምክንያት ነበር አንተን የፈለግኩት ባርለ እዚህ ላይ እውነት እንደሚባለው እሷ ደውላ አንተ ላይ ሚስቴ ናት በል ብላ መስክረሃል ወይ ነው? ኧረ እኔ ወላሂ ወላሂ እኔ እንደዚህ አይነት ሰውም አይደለም። አግብተው የነበረችው ባሏ ከእሷ ጋር አይደለም የሚል ግን እኔ ጥያቄ የፈጠረብኝ፣ አንተም የራስ ሚስት አግብተሃል፣ እሷም የራሷን ባል አግብታለች። ለምንድን ነው ገሲማውን ያልቀደዳችሁት? ከእሷ ጋር ኮንታክት ከሌለህ የሚል ጥያቄ እንዳነሳ ተገደድኩኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሶሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ነገር ወደ እናንተ መጥቻለሁ። ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። እንግዲህ ዛሬ የመጣሁበት በወንድማችን ሱላይማን ጉዳይ የሀያት የቀድሞ ባሏ ማብራሪያ ሰጥቷል ማለት ነው። ቀድሞ የነበራቸውን ኮንታክት ወይም ደግሞ የንካቸውን ለምን እንዳላወረዱና የተለያየ መረጃዎች ጠይቁት ነበረ። እስኪ እሱን ተከታትለን የምንመለስ ይሆናል ወደ ቪዲዮ። እና መክሰስ አለብሽ አሏት። እሺ ብላ ባሏ ላይ ደውላ አሁን ባሏ ነኝ የድሮ ባሏ ጉራጌው አሁን ባሏ ነኝ ብሎ መሰከረላት። ይሄንኛውን አላውቀውም በሚል ከሰሰች። ባሉት ምክንያት ነበር አንተን የፈለግኩት ባርለ። እዚህ ላይ እውነት እንደሚባለው እሷ ደውላ አንተ ላይ ሚስቴ ናት በል ብላ መስክረሃል ወይ ነው? ኧረ እኔ ወላሂ ወላሂ እኔ እንደዚህ አይነት ሰውም አይደለሁም አልልም። ለምን እኔ እንደዚህ አይነት ነገር አላደርግም፣ ወደፊትም ዛሬም ትላንትም አላደረግኩም አላደርግም። ውሸት ነው፣ የተሳሳተ ነገር ነው። ሰይድ ጥሩ፣ ይሄው ለእኛ የፈለግንህ ለዚህ ብቻ ነው። እኔ ነኝ እንጂ የፈለግኩ መች ፈለግከን አንተ? የዛን ጊዜ ፈልገዋለሁ። ምክንያቱም እንደገና አንዳንዶቹ አገር ገብቷል ነበር ያሉት እኮ በለት፣ በተለይ በቅርብ ጊዜ አገር ገብቷል ምናምን ብዙ ሀሳብ፣ ግማሾቹ ብዙ ሀሳብ ስላመጡ ነው ብዙ አንተ ላይ ፎከስ አድርገን ያልፈለግን። ግን አለ ካሉ በኋላ ቁጥርን ተቀብዬ ያው ደውልልሃለሁ በግልም። ያው ሰይድ ሀቂቃ ነው የምነግራችሁ፣ እውነት ነው፣ እውነት የሆነ ነገር ነው የምነግራችሁ። ምናልባት በግል ላወራችሁ እችላለሁ። አንድ ጊዜ እኔ ቅር ያለኝ ነገር ቢኖርም በሱሌማን ቅር ያለኝ ነገር ቢኖርም ለሱሌማን ክብር ግን አንድ ቀን ሱሌማንን ደውዬ ያስቀየምኩበት የተናገርኩበት ወይም ደግሞ ለሰው ያወራሁበት ወላ ሚዲያ ላይ ቅሬታዬ በውስጥ ይዤ ነው ያለው። ለምን ለሱሌማን ክብር በእኔ የተሻለ ለሀገሩ አንድ ቀንም ቢሆን ስለ ሀገሩ ኢትዮጵያ ብሎ የጻፈው የተናገረው ነገር አለ። ገብተዋል። ከእኔ የተሻለ ሀገሬ ስላለ እኔ እንደዚህ አይነት ለእሱ ክብር የማይመጥነውን ነገር አምጥቼ እዚህ ጋር አላወራም። ቅር ያለኝ ነገር በውስጤ ቢኖርም ያም በሚዲያ የሚነገር አይደለም፣ ልነግራችሁ እችላለሁ በግል ካገኘኋችሁ። በእኔ በኩል ያለው ይሄ ነው። እኔ እደውልልሃለሁ። እናመሰግናለን። ይሄንን ለማለት ነው። መላምቴን ቆይሰይ አንተ መጨረሻ ላይ ትዘው ትደዋወላላ፣ ችግር የለውም። ይቺ ሴት እኔ እንደምረዳት በጣም እርጉም ሴት ናት። ሌላ ሰው እሱን አስመስላ ከዛ ውስጡን አዘጋጅታ ልክ የድሮ ባሏን እንደነበር አስጠንታ አናግራለች ማለት ነው። እኔን የተረዳሁት ለምን ወንድማችን አሁን እንደሚናገረው ምንም ነገር እንደሌለበት እየገለጸልን ነው። ስለዚህ እሱ ጋር ነበረች፣ ስሙን ታውቃለች፣ አድራሻውን ታውቃለች። ከዚህ ጋር ምንድን ነው የድሮ ባል የነበርኩ ብለ በስልክ ደውሎ ይሄ ነው ብላ ቁጥር ሰጥታ እዛ ከሄደችበት ከፖሊስ ጣቢያ ምን አድርጋለች ማለት ነው? ሌላ ሰው አቅርባ ባሌ ነው እንዲል አስደርጋለች ማለት ነው። አሁንም እኔን ነው የወሰድኩት። እኔ ግን እኔ ወላሂ ባላህ ስም ቃል እገባላችኋለሁ በእንዲህ አይነት መልክ አውርታኝም አውርቻትም አላውቅም። በጣም ጥል ላይ ነው ያለ ነው። ብትደውልም አላነሳም። ፈልጊያት እንኳን በልጄ ጉዳይ ብደውል ወደ ቤተሰቦቿ ጋር ደውዬ እንጂ ብደውልላትም አታነሳም። እሷም ራሷ
ስለዚህ በዚህ ሁኔታ ነው ያለነው። እኔና እሷ ምንም አይነት ግንኙነት የለንም። ህዝብ የሚያውቀው ነው። አሁን እዚህ ባለው ጥንቃቄ ማድረግ ያለብህ ማለት ነው። አንድ ነገር ልንገር ወንድም ዓለም፣ አንተ ቅንና ንጹህ ሰው ከሆንክ በዚህ በዚህ ጊዜ ምናልባት ነገሩ እየሰፋና እየፈገገ ከመጣ በዚህ በዚህ ጊዜ ደውልን አናግረናል የሚል ጥያቄ ሊመጣብህ ይችላል። የእሷ ክስ የሚቀጥል ከሆነ ሌላ ነገር የሚመጣ ከሆነ ይመጣል እያልኩ አይደለም፣ ግን አንተውን ለጠቅላላ እውቀት እንዲያው አንድ ሀሳቤን ከገዛው ስልክ ቁጥርህን መቀየር የለብህም። ካወጣበት ጊዜ ጀምሮ አሁን እስከ ያስከው ሰዓት ማለት ነው። ምንም ችግር የለም። ለምን ብትል ትናንት ተደውሎ የተጠየቀበት ስልክ ቁጥር ሌላ ሊሆን ስለሚችል ሌላም ስለሆነ በእኔ አልተደወለም ብለን እንድትሸመጥጥ አሊያ ለምን እሷ ነገ ወዲያ እንደዚህ ቢገፋም እሱ ነው ብዬ አስገድጃ መጠዋለሁ የሚል ፕሮግራም አውጥታ ነው የሚሆን ሌላ ሰው አቅርባ የምትሆነው። አንተ እንግዲህ ንጹህ ከሆንክ ማለት ነው፣ ንጹህ ከሆንክ ጌሙን እንደዚህ ነው የሰራችሁ እናንተ። ለወደፊት ምንድነው ስልክ ቁጥርህ ነፃ ሊያወጣህ ይችላል። እኔ ወደ ሰያው አትሂድ፣ ወደ ሰያው ቆይ እንሄዳለን። ወንድም አለ ቆይ እንሄዳለን። ቆይ ማሰሎሚ ወደዛ እንሄዳለን። ለምን መሰለ ሰያው፣ እንዲያውም እኔ በቦታው በውይይቶችም አብሬ ስለነበርኩኝ ድሮ አግብተው የነበረችው ባሏ ከእሷ ጋር አይደለም የሚል ኮሜንት ነው ሲሰጥ የሰማሁት በጆሮዬ እንጂ አንተን ሲኮንንህ አላየሁም። ግን እኔ ጥያቄ የፈጠረብኝ አንተም የራስህን ሚስት አግብተሃል፣ እሷም የራሷን ባል አግብታለች። ለምንድን ነው ገሲማውን ያልቀደዳችሁት ከእሷ ጋር ኮንታክት ከሌለህ የሚል ጥያቄ እንዳነሳ ተገደድኩኝ። ለምን ያ ገሲማ በዚህ ሰዓት እሷን ስሌማንን ለመወንጀል ስለተጠቀመችበት ማለት ነው ይህን ጥያቄ እንዳነሳ የተገደድኩት። ያው እንግዲህ እሷን ማወቅ አልችልም። ለሱሌማን ግን በተደጋጋሚ ደውዬ እባክህ ሱሌማን ይሄ ወረቀት ይቀደድ፣ እኔ ደጋግሜ ደውዬላት። አይ ኖ እዚህ ጋር አሁንም ወደ ስሌማን አትሄድ። ለምን ስሌማን አይደለም አንተና እሷ ሀያት ነው የተጋባችሁ እንጂ ስሌማን አይደለም እናንተን ያጋባችሁ። ይኸውልህ አሁን እሷ እኮ አግብታ እርጉዝ ናት፣ ልትወልድ ደርሳለች። እኔም የራሴ ህይወት አለኝ። እዚህ ጋር 50 የአማራ ልጆች ከ50 በላይ 100 የአማራ ልጆች እኔን የሚያውቁኝ ሪያድ ነው ያለሁት፣ ሳውዲ አረቢያ ነው ያለሁት። 100 የአማራ ልጆች ገብተው እዚሁ ቤት ገብተው ምስክርነት መስጠት ይችላሉ። አንድ እኔ እንደውም ሱሌማን ተያዘ በተባለ ማግስት አንድ ሰው ደወለና የአማራ ተወላጅ የሆነ ሰው ጅላሉ እንዲህ ነገር ተፈጥሯል እና ቤተሰቦች ላይ አንዳንድ ነገር ሊፈጠር ይችላል፣ ልጅ የት ነው ያለችው ብሎ አስደንግጦኛል። ሲያስደነግጠኝ እባክህ ልጅ ወደ ቤተሰቦች ጋር አጭር ጥያቄ ልጠይቅህ። እሱን ትመጣበታለህ። በቁርአን መማል ትችላለህ? ወረቀቱን አላክላትም? እችላለሁ አላኩም። ግን ራሷ ጋር አላት። እሷ ጋር ግልባ እንዴት ከእሷ ጋር አለ? እሷ ጋር እንደውም እሷ ጋር ኦሪጂናል ይዋል። እንደውም ሚኬል ገዛ እንዴት አወቅ? 7 ወር እርጉዝ መሆኗ በምን አወቅ ብላችሁ ጠይቁ። አንተም ዜናው ተለቀቀ። ከዛ በኋላ የእኛ ልጆች በመንግስት ነው ምናምን። እኛ ዜናው ትክክል ነው እንኳን ተሰራ በመንግስት መሆኑ ድምፃዊ ያስፈልጋል። ግን የመንግስቱ አይገባም ነበረ በእሷ ክስ ባይገባ ኑሮ ነው። ያ ሰውዬ ባይመጣ ኑሮ እሷ የላከችው ሰውዬ ያስወጣን ብላ የላከችው እኔ ያስወጣዋለሁ ሰው አለኝ ያለችው ሰውዬ ባይገባ ኑሮ የመንግስቱ ክስ ያቺ ወረቀት ከሙባሃሶቹ አትገባም ነበር። ከዛ በኋላ ወጣ ያነ ሰውዬ አለቀ። ደረጀም ሰራ በመንግስት ነው ተቆ እዚህ ላይ አንድ ነገር የማስተካከልላችሁ፣ እሷ የእኔ ሰው አለ ያለችው እሁድ ለታ ለምን አልሄዳችሁም ስንል እሁድ ለታ እንዳልሄዱ ነው የነገሩን። ግን ሂደዋል። እህቱ አይደለ የኔ ሰው አለ ያለችው ሰውዬ እሁድ ለታ ሂደዋል። ያ ሂዶ እንግዲህ እሷን ነፃ ለማድረግ የሄደበት አቋራጭ ነው። ገባ አይደለ? አንድ ዝላ የምትይዙት አንዱ አብሮት የሄደው ሲነግረኝ
እሁድ ለታ ይሄደው መልሶ ሰኞ ለታ ሌላ አይነት ሀሳብ ይዞ ሲሄድ እንዴ አንተ የኤምባሲው አካል አይደለህም እንዴ ብሎ ነገርገር ሲለው ሳብ አድርጎ ሹክ አለው አለ። ገባህ አይደለ? ለምክንያቱም ይሄ የኔ ሰው አለችው ሰውዬ እሁድ ለታም ሄዷል ሰኞ ለታም ሄዷል። እሁድ ለታ ሄደው የኤምባሲ ተወካይ ሆኖ ነው፣ ሰኞ ለታ ሄደው ደግሞ እኛን መስሎ የሱሌማን ተወካይ መስሎ ነው ሄደው። ገባችሁ አይደለ? ይሄ ሰውዬ እንደ ህብሮ ተጫውቷል። እሷ እንግዲህ ትላንት ተጠየቃችኋት፣ እኔ መንግስት በምን እንደከሰሰው አላቅም ነው አለችው። ተመልከቱ፣ ትላንት ሰምታችኋት አላ አይደለ? የምትያዘው እኮ እኔ ጋ እኔ አላቅም ካለች ከጥንስሱ ሲጠነሰስ ለሱሌማን ለምን እየተከታተሉት እንደሆነ ነገረችው። በምን አቃ ፖሊሶች ደውለው እሷን ነግረዋታል፣ እየተከታተሉት እንደሆነ ማለት ነው። ይህን ነገር በምን አወቀች? እንደዛ ከሆነ እኔ ጋር ያለው መረጃ ትልቅ መረጃ ስለሆነ ብትክድ፣ ይሄ መረጃ አለ ከራሷ አንደበት ኪያ። እሱ ብቻ አይደለም ዘብጥያ ነው የሚወርደው። መጥተው ቲክቶክ ላይ እኔን በሚናገሩት ሁኔታ፣ ለዛ እኮ ነው ያስጠንቅኳቸው። ዘብጥያ ነው የሚወርደው፣ ይብስበታል እንጂ ማንም አያወጣውም ያለችው እኮ ይሄ መፍትሄ እኮ በቃ በቂ እኮ ነው። እሷ ባትሆን ኑሮ እንደዚህ አትንም ነበረ። ዘብጥያ ነው የማስገባው። አሁን አሁን ምን በዚህ ዙሪያ የምናገረው የእሷ እንደዚህ ሆነ እሷ የሆነም ሰው ተጠቅማ ራሷን ነፃ ለማድረግ ሞክራለች። ከክሱም ነፃ ልትባል ትችላለች። ገባችሁ አይደለ? ይሄ የተጫወተችው ጨዋታ ነው የኔ ሰው ብላ እሁድ ለታ እና ሰኞ ለታ እኛ በዘነጋንበት የተጫወተችው ጨዋታ እሷን ነፃ ሊያወጣት ይችላል። አሁን ልጁ ነፃ የሚወጣበት እንግዲህ በካናዳ ያላችሁ፣ በአሜሪካ እንዲሁም በተለያዩ በአውሮፓ ሀገራት ያላችሁ ወገኖቻችን ይሄንን ልጅ የምታድኑት እናንተ ናችሁ። ስለዚህ በአስቸኳይ ጠላቶቻችን እኛ የምናወራውን እየሰሙ ነው። አሁን እኛ የምናስበውን ከኛ በለጥ ብለው እያሰቡ ነው። እነሱም እንደኛው ተቀላጥፎ ይሄ ልጅ ወደ ሀገር እንዳይገባ መደረግ ያለበት ነገር ቀልጠፍ ብላችሁ በተለይ በተለይ አሜሪካ ያላችሁና የአሜሪካ ዜግነት ያላችሁ ኢትዮጵያኖች ያንን የኢትዮጵያ መንግስት ያስገባበትን ክስ ውድቅ የሚያደርግ ደብዳቤ ጽፎ ለሳውዲ ኤምባሲ በአሜሪካ ማስገባት ነው። በተለይ አሜሪካ የአሜሪካ ዜግነት ያለው አማራ ቶሎ ተሰሚነት ይኖረዋል። አረቦች የአሜሪካ ዜግነት ያለውን ሰው ያከብራሉ በጣም። ገባችሁ አይደለም? ይሄንን በመጠቀም ልጁ ተላልፎ ወደ አገር እንዳይገባ መስራት ነው። ልጅቱን ተዋል። ልጅቱ የበኩሏን ተጫውታለች። ጨዋታውን ጨርሳ አሁን በየቲክታኩ እየገባች ዝም ብላ እንቆቅልሽ ነው ማውራት የያዘችው። ገባች አይደለ? አይሳያ መረጃ ንጡ ስትላችሁ እኔን ጥሩኝ። ግን ለእሷ የለውም ለመረጃ እሷን ተዋት አልኳችሁ። እሷ አስለን ተክሱም ውጭ አድርገዋታል። በደንብ አድርገው ውጭ አድርገዋታል። ለምክንያቱም ተጫውታለች በበኩሏ። እሷ ከአሁን በኋላ እሷ በክሱም ውስጥ ተጠያቂ አትሆንም። ገባችሁ አይደለ? አሁን ልጁ እንደወጣል ወይም ወደ ሀገር እንዳይገባ የበኩላችሁን መዋጣት አለባችሁ። ቲክታክ ላይ ብንፈጨው ብንገረድፈው ምንም አይነት መፍትሄ አይመጣም። ስለዚህ አሁን ያልኩትን እነ ሚኪ፣ ሌሎችም በአውሮፓና በአሜሪካ በካናዳ ያላችሁ ደብዳቤ ጽፋችሁ፣ ለምሳሌ ክሱ የተከሰሰው የአሸባሪ ደጋፊ ነው ብለው ነው። አሸባሪ ማን ነው? የሰባ ሚሊየን አማራ ድምፅ የሚሆን ልጅ የማንም አሸባሪ ደጋፊ አይደለም። ያልሆነ መረጃ አይደለም የሚወጣው። የተገፋውንና እየተጨቆነ ያለውን በአምባገነኖች እየተገደለና እየታፈነ ያለውን የአማራን ሕዝብ በደል ነው የሚያወጣው። እና እንደዚህ ነው ብላችሁ የእነሱ የከሱ ክስ የሚደልት
ደብዳቤ ጽፋችሁ ማስገባት። ስለዚህ ይሄንን በፈጠነ ሁኔታ ብትሰሩ በጣም ጥሩ ይመስለኛል። ስለሷ ስለምናምኑ ተውት። ያ እንደዚህ የተፈጠፋ ምራቅ አይመለስም። የብስ እሷን እውቅና መስጠት ምናምን ሚስቱ አትበሏት። ሚስቱ ከአምስት ወር በፊት የፈታት ሚስቱ ዛሬ ሚስቱ ምናምን ምናምን ማለት አያስፈልግም። ገባችሁ አይደለ? ይሄ ያበቃ ነገር ነው። አሁን ለልጁ ጠቃሚ የሆነ ነገር መስራት ነው። ላለው አንድ ነገር ልበል። አብዲ አንተ ያለህ ሰይድ አብዲ እያልኩ ነው። እንግዲህ እዚህ ያላችሁ የምንፈልጋችሁ ሰዎች አላችሁ፣ ትልልቅ በሀሳብም በሌላ ነገር ልትረዱን የምችሉ አላችሁ። ስንጽፍላችሁ እባካችሁ ስልካችሁ ከቻላችሁ አስቀምጡልን። አይቻችኋለሁ፣ ገስት ላይ ታች ያላችሁ እጽፍላችኋለሁ። ኪያም ጽፍላችሁ፣ ሰይድም ዙፋንም ልጽፍላችሁ ስለምችል ስልካችሁ አስቀምጡ። ብዙም ሰው አያስፈልግም። ያው በሀሳብ ትረዳላችሁ። ሌላ ነገር እንኳን ቢመጣ እናንተን ተሰሚነት ስላላችሁ የሚያስፈልግ ብዙ ነገር አለ። ከአሁኑ መዘጋጀት ስላለብን ስንጽፍላችሁ መልሱ ወደ ግሩፑ እንድትቀላቀሉ። ዘመድኩን ተውት። ስለ ዘመድኩን የራሱ ከእሷ ጋር ፈጥሮ አጀንዳ የሚያወራውን ያውራ፣ አይመለከተንም። ስለዚህ ላይ አንድ ነገር ደግሞ እንደነ ዘመድኩን ያለ የምነግረውን ዘመድኩን እንግዲህ ምናልባይ እሷ እንደምትለው እሷ እንኳን ሰውን ሰይጣንን ታሳምናለች። ገባችሁ አይደለም?